ወለፍቲ ቪራው ዲፈኖት የነሰከን ዲባዛል ቀበዘር ወዲፈኖት ዘልቀባትን ጎድና አቦራና መጋላ የበሎከሰቲ ሀትሰካ ጆርለ አፍር አልተከቲ ዲሴቲ ከነሸንጀርት ሆስታሊ ወሊገላ መጋላ ያበሎከሰቲ አርገሙቲ ሀቾኮ የሮቶኮቲ ዳይመናፉሪ ዳውሼቲ ከንገባፈም ወዲፈኖኬና ኢሳላ መፋቲ መኒመሪ በከቦቶ መታ ወልገይድ ደሰገለፋረገ ኬሰን አዴ መላጽ ወርቅ ኃይሉ ወልጭ ቀብዱ ቦርዲ ፍለኖቢያሊሳ ኢትዮጵያ ጎቹን ሙዴት ከነንጅሩ ሙደማ ዲያቴኩን ሰገሌ ህላን ቾኮፊ ሰገለ ጫል ማላኮብስድ ለማ በረኩመ ለማፍ ኩደጃ ተውዳን ስረገት ከንንጅብ አዴ መላስ ወርቅ ስርነዋዳ ገሉስ ኩያራ ከንራወጥኔት ከነሳንጅረን ወለት ቀብዱን ቦርዲ ፍለኑ ቢያለ ሳይቶፒያ ካንቱራን አዴ ፖርቱካን ሜዳክሳ ሀገየቶክ በረኩመ ለማፍ ኩደሸን ፌዲሳኒቲን አንጎራቲ ካውንሳኒ ካንያረሰሙድ ወዲፈኑማ ወልፈካቱን ኦቦ መስፊን ተፈራ ሆጂራ ወጂሳውላና አባተ ፕሬሲ ኢትዮጵያ ተውዳን ሙደመኒት ከነሳንጅረን ማን ማሪ በቀቦቶ ማታ ወልገይት ለሐረጌ ጌሴን ኦቦ መስፊን ተፈራ ወጅራ ወጭሳ ወላና ዳበትቻ ጎቹን ሙዴ ተጅረ ማን ማሪ በቀቦቶ ማታ ገመብራሲናሞ ኦቦ ጌስነ ታደሳ ወጅራ ወጭሳ ወላና ኢቢሲ ጎቹራን ወያራ ሙዴ ተጅረ ወዲፈኖኬና ኢሳ ጥምራት ዜሮ ደበሩ ኢትዮጵያን አበተማላቀ አይደላ ዱኛ ራቲ ዶላር ቢሊየን ሰልቱቃ ሸን አርገቹላፍ መሪያታ ከጅርቱ ማዲዮዱ ሮይተርስ ገባሲ ከንጆ ከሱማዩ ኢትዮጵያን ሪፎርሚድ ነክዴ ጌጌሳ ጅርቱፊ አለድ ነክዴ ቢያቲ ረኮፌ ሰጅሩ ፍሩፍ አበተማላቀ አይደላ ዱኛ የኪነሞ አይም ፍራቲ ዶላር ቢሊየን ሰልቱቃ ሸን ሊቀፈቹፍ አበተቻ ወልና ሳ ከጅርቱዳ ሮይተርስ ጉያራ ወዲፈኖ ከበቸ በን ከንገባሲ እጋ ወዲፈኖ ከነስ ከኒዲባ ጉያራ ከነፈካሱ አነቆማቃሶን ትሮ ጋር